ሰላም ለእናንተ ይሁን አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል መልካም ቆይታ ወደ ቤታቸው ተመልሰው በቀያቸው ሆነው ሌላውን የሚጠይቁበት ዘመን ይመጣል። ይህንን ሥራ የሰራን እንደሆነ ይህንን ሥራ የፈጸምን እንደሆነ እግዚአብሔር ሲመጣ እንዲህ ይለናል ቤተክርስቲያን የምታስተምረው ትምህርት የሚፈጸመው ይሄን ጊዜ ለክብር ወርቅ ይገባል ሲሉ ወርቅ ይዘው ለጤኑ ይላል። መስጠታችንን ብቻ አይደለም ማሰብ ያለብን ስንሰጥ እንደምንሰጥ ነው ማወቅ ያለብን። ሰዎች ለሆኑት ሁሉ ተጎርተው ላሉት ሁሉ Yesus Kristos emot ol alemu. Besama ab, ve veld, ve menfes kudus, ahadu amlak, amin. እጂ መንሻ አቀረቡለት የማቴዎስ ወንጌል ምዕራፍ 2 ቁጥር 10 ይህንን ቃል መንሻ አድርገን እንማማራለን። ከነገር ሁሉ አስቀድሞ ጨለማውን አሳልፎ ለብርሃኑ ያበቃን የሞት ምሳሌ ከሆነው እንቅልፍ ያነቃን የመቃብር ምሳሌ ከሆነው አልጋ የቀሰቀሰን በማለዳ ቁሜ በፊት አመሰግናለሁ እንዳለው እንደ ዳዊት በማለዳ ተነስተን በፊቱ ቃሉን ለመናገር ያበቃን ስለማይከፈለው ውለታው የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ በድጋሚ ከበረና የተመሰገነ ይሁን። የእጅ መንሻ አቀረቡለት በሀገር ውስጥም ከሀገር ውጭም ያላችሁ ይህንን ቃል የምትከታተሉ ይህንን ትምህርት የምትሰሙ ውድ ኦርቶዶክሳውያን አባቶቻችን፣ እህቶቻችን፣ ወንድሞቻችን፣ ወገኖቻችን ከቃሉ ጋር ሆናችሁ የእግዚአብሔርን ቃል ሰምታችሁ በዚህ ቃል ተመራችሁ የተማራችሁትን እንድትፈጽሙት እግዚአብሔር አምላክ እንዲረዳን እኔን በተናጋሪነት እናንተን በሰሚነት እንዲያስተምረን አሁንም ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ እንደመነሻ ያደረኩት የቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 10 ላይ የእጅ መንሻ አቀረቡለት የሚል ነው። የእጅ መንሻ ያቀረቡት እነማን ናቸው? የእጅ መንሻ የቀረበለት ማን ነው? የሚለውን ካየን በኋላ ከዚህ ምን እንማራለን ብለን በአጠቃላይ ከልደት ምን እንማራለን የሚል መልእክት እንወስዳለን። የትምህርቱ መሰረታዊ ዓላማ ከልደት ምን እንማራለን ነው። እንግዲህ ክብር ምስጋና ለስም አጠራሩ ይሁንና ዓለምን ፈጥሮ ዓለምን የሚመግበው ቅዱስ እግዚአብሔር ከላይ ከአርያም ከዙፋኑ ወልድ ዋህድ ቃል አብ ኢየሱስ ክርስቶስ በማኅፀነ ማርያም አድሮ በተወለደ ጊዜ በኢየሩሳሌም በቤተልሔም በከብቶች ግርግም ተኝቶ ሳለ ከሩቅ ምስራቅም ከኢትዮጵያም ተነስተው የሄዱ ነገሥታት የእጅ መንሻ እንዳቀረቡለት መጽሐፍ ይነግረናል።
እንደውም እንደ ቃሉ ስንሄድ እኒህ ሰባ ሰገል የጥበብ ሰዎች ተብለው የሚታወቁ ነገስታት ጌታችን ኢየሱስ ክርስቶስ ተወልዶ ባለበት በቤተልሔም ዋሻ ኮከብ እየመራቸው በዛ ሲደርሱ ከእናቱ ከቅድስት ድንግል ማርያም ጋር በበረት ተኝቶ አገኙት። እንዲሁም ደግሞ ወርቀው ሰገዱለት ይላል ቃሉ። ምስጋና ለባህሪው፣ አምልኮ ለባህሪው፣ ስግደት ለባህሪው ይገባዋልና የእጅ መንሻ የሆነውን ስጦታ ከመስጠታቸው አስቀድመው ወርቀው ሰገዱለት ይላል ቃሉ። ከዚህ በኋላ ለሱ እጅ መንሻ ይዘውት የሄዱትን ወርቅ፣ ከርቤ፣ እጣን፣ የእጅ መንሻ የተባለውን ሁሉ ሰጡት፣ አቀረቡለት ይላል። ይህንን ያደረጉበት ዋና ምክንያት ምንድን ነው ስንል ትንቢቱ ይፈጸም ዘንድ ነው። በዚሁ በዳዊት መዝሙር መዝሙር 71 በቅንፍ 72 በቁጥር 10 ላይ ነገስተ ተርሴስ ወደሴያት አምሃ ያበጉ ነገስተ ሳባ ወአረብ ጋዳ ያመጽኡ። የተርሴስና የደሴት ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሳን ያቀርባሉ ያለው አስቀድሞ ዳዊት የተነበየው ትንቢት ይፈጸም ዘንድ ይህንን ወርቅ፣ እጣን፣ ከርቤ፣ የእጅ መንሻ ጋዳ አመጡለት፣ አቀረቡለት ይለናል። እንግዲህ በዋናነት ልናነሳው የፈለግነው ልናስተላልፈው የፈለግነው መልእክት ቅድም የትምህርቱ መልእክት ብዬ እንደገለጽኩላችሁ ልደትን እንዴት እናክብረው ነው። ልደትን እንዴት እናክብረው? እንግዲህ ሰባ ሰገል ጌታችን ኢየሱስ ክርስቶስ ተወልዶ በቤተልሔም ዋሻ ሳለ ይህንን የእጅ መንሻ ይዘውለት ሄዱ ስንል ይዘውለት የሚሄዱበት ምክንያት እንዳላቸው በትንቢት የተነገረው ቃል ይፈጸም ዘንድ ነው ብለናል። ከትንቢቱ በተጨማሪ ጌታችን ኢየሱስ ክርስቶስ ተወልዶ እነሆ ዓለምን ፈጥሮ የሚመግበው አምላክ እግዚአብሔር ባጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ ስለመጣ በዛች በቤተልሔም ዋሻ ውስጥ የሚለብሰው አጥቶ በቅጠል ተጠቅሎ ተቀምጦ ነበረ የነበረው። ወገኖቻችን ልብ ልንለው የምናስበው አንድ ነገር፣ ቁም ነገር መልእክት አለው እዚህ ውስጥ። ሰማይን በከዋክብት ያስጌጠው ምድርን በእጽዋት ያሸበረቀው እግዚአብሔር እነሆ ዙፋን ያለው እግዚአብሔር የሚለብሰው ልብስ አጥቶ ሰባ ሰገል ግን ወርቅ ይዘውለት ሄዱ ይላል። በዓሉን ሲያከብሩ፣ የጌታችን የኢየሱስ ክርስቶስን ልደት ሲያከብሩ ይዘውለት የሄዱት ወርቅ ነው። አዎ ንጉሥ ነህ፣ ለክብርህ ወርቅ ይገባል ሲሉ ወርቅ ይዘውለት ሄዱ ይላል። ምንም እንኳን በሰዎች አኗኗር እንደ ድሃ ተቆጥሮ ሰው ብቻ ተደርጎ ታይቶ እንደ ርኩስ ተቆጥሮ ለእናቱም አይሁዳውያን ክብር ሳይሰጧት በቤተልሔም ዋሻ ቢወለድም የምድር ነገስታት፣ በተለይ ደግሞ ኢትዮጵያውያን ነገስታት ነገስተ ሳባ የሚገባውን ለክብሩ፣ ለአምላክነቱ፣ ለትስብእቱ፣ ለሞቱ የሚገባውን ነገር ሁሉ አባታቸው ዳዊት ቀድሞ የነገራቸው ትንቢት ይፈጸም ዘንድ ወርቁን፣ እጣኑን፣ ከርቤውን ይዘውለት ሄዱ፣ አቀረቡለት፣ ሰግደው ሰጡት ይላል። ክብር ምስጋና ለስም አጠራሩ ይሁንና እንግዲህ ይሄንን እንዳደረጉለት የልደትን በዓል ሰባ ሰገል ጠቢባውያን እንዲህ አድርገው እንዳከበሩት ካየን ዛሬ ለኢየሱስ ክርስቶስ የእጅ መንሻ ወርቅ ወይም ደግሞ ከርቤ፣ እጣን ይዘን ወደ ኢየሩሳሌም መሄድ አይጠበቅብን። የልደትን በዓል ሰባ ሰገል እንደዚህ ካከበሩት ከሰባ ሰገል የልደትን በዓል እንዴት ማክበር እንዳለብን እንዲህ እንገልጸዋለን።
ቃኑን ወለ ነበረው ኢየሱስ ክርስቶስ ወርቅ ይዘው ከሄዱ እኛ ደግሞ ዛሬ ከቀያቸው ተፈናቅለው ከቤታቸው ወጥተው ተባረው በመድረ በዳ ሆነው የሚበሉት አጥተው መጠለያ አጥተው በረሃ ላይ ወርቀው ወልደው የሚያጥፉበት ነጠላ መጠቅለያ አጥተው ያሉትን ኢትዮጵያውያን ወገኖቻችንን እናቶቻችንን አባቶቻችንን ዛሬ ልክ የሚጠቀለልበት ልብስ አጥታ መቤታችን በቅጠል ጠቅላው ሳለ ወርቅ ይዘው ሰባሰገል በቤተልሔም ዋሻ እንደደረሱት ዛሬ መጠለያ አጥተው በመድረ በዳ ላይ ተኝተው እነሆ ተርበው ተጠምተው ላሉት ወገኖቻችን የሚለበሰው የሚበላው የሚጠጣው ይዘንላቸው እንድንቀር ልደትን እንዴት እናከብረው ለሚለው መልስ ልደትን እንዲህ ማክበር እንዳለብን ቤተክርስቲያን ይህንን መልእክት ታስተላልፋለች። ወገኖቻችን ኢትዮጵያውያን እንግዲህ ዛሬ እንደምንነገረው ከዚህ ተነስተው ወደ ኢየሩሳሌም ለመሄድ ተዘጋጀ ሰው አለ። ደግሞ ከዚህ ተነስተው አገር ውስጥ ወደ ቅዱስ ላሊበላ ለመሄድ ተዘጋጀ ሰው አለ። ለነገር ግን ከዛ አትሂዱ አንልም። እዛም እግዚአብሔር ይፈቀደላችሁ ሂዱ። ነገር ግን ባለቀኔው እንደተናገረው ኢየሩሳሌም ላሊበላ ከመሄድ ጽርቅ ከዚህ አለ። ምክንያቱም የተራቡትን መመገብ የተጠሙትን ማጠጣት የተራቆቱትን ማልበስ ኢየሩሳሌም እንደሄድን ላሊበላ ይረዳን ሳለምን ይቆጠራል ብሎ ባለቀኔው አመስጥሮ ተናግሮታል። እምሃዊ ረሃበ ላሊበላ እስመ ጽርቅ ዘየ ወደ ላሊበላ አጥይሉ ለማለት ሳይሆን ላሊበላ ከመሄዳችን በፊት ግን አጠገባችን ነው በላሊበላ ሂደን የምንሰራውን ስራ የጽርቅ ስራ አጠገባችን መስራት እንችላለን። የወደቁአሉን እናነሳቸው ይገባል። የተራባሉን እናነሳቸው ይገባል። የተጠሟሉን እናነሳቸው ይገባል። የሚያለቅሱአሉን ማቸውን እናብስላቸው ይገባል ብሎ አመስጥሮ ተቀይቶታል ማለት ነው። እንግዲህ ልደትን እንድናከብረው ይህንን ርዕስ ያነሳንበት ዋና መልእክትም ይሄው ነው። ኢየሩሳሌም ሄደው ሰባሰገል እጅ መንሻ ካቀረቡለት ዛሬ እሱ ከከበረው ዙፋን ከሰማይ ሰማያት ከአርያ ምስጋና ከማይቋረጥበት ዘወትር መላእክት ቆመው በፍርሃት በራል ከሚያመሰግኑት ዙፋኑ ስጋን ለብሶ ስለመጣ እንደ ሩቅ ብእሲ ታይቶ በዚህ ምድር ላይ የሚለብሰው ልብስ አጥቶ እስከሚራቆት ድረስ በዛ ሰባሰገል ግን ወርቅ ይዘው ሄደው ክብሩን ከፍ አድርገው እንደመሰከሩት ሁሉ ዛሬ ለዓለም መሳለቂያ መሳቂያ ዛሬ ወገኖቻችን ባልን እንደኛ ለማሳለፍ አስበው ሳለ ድንገት ሳይስሙት ከቤታቸው ከቀያቸው ተፈናቅለው ያለቀሱ ያሉት ዛሬ ልብስ ይዘንላቸው ልንደርስ ይገባል። ዛሬ ምግብ ይዘንላቸው ልንደርስ ይገባል። ዛሬ ምንችለው ልናደርግላቸው ይገባል። ባንችልም እንኳን አብረናቸው ልንሆን ልናጽናናቸው ይገባል። ልደትን እንድናከብረው እናስተምራለን። ለደተን እንዲህ እንድናሳልፈው እናስተምራቸዋለን። የምትመጡት ያላችሁት ሁሉ ወገኖቻችን ኦርቶዶክሳውያን በእውነት ይህንን አድርገን ካሳለፍነው ኢየሩሳሌም እንደህልን ይቆጠርልና ላሊበላ ሄደን እንሳለምን ይቆጠርልና ምክንያቱም ማድረግ የሚገባን ይሄ ስለሆነ ይህንን ያደረግን እንደሆነ ይህንን የፈጸምን እንደሆነ በወንጌል እንደተጻፈው ለእግዚአብሔር እንዳደረግን ይቆጠርልና ኢየሱስ ክርስቶስ ራሱ ባለቤቱ በዓለም ፍጻሜ በሚመጣ ጊዜ የሚጠይቀንን ቃል አስቀድሞ አስተምሮ ነው። ከእናንተ ጋራ ከሚኖሩት ለተናናሾቹ ለተራቡት ለተጠሙት አደረጋችሁ ማለት ለኔ አደረጋችሁ ማለት ነው ብሎ የክብሩን መንግስት እንደሚያወርሰን አስተምሮናል። ዛሬ ያሉትን ሀብተኞች ዛሬ ያሉትን ስደተኞች እኛ የምንችለውን ይዘን ከሄድን ኋላም መንግስቱን እንወርሳለን። ዛሬም ደግሞ ኢየሱስ ክርስቶስን በቤተልሔም እንደጠየቁት እንደ ሰባሰገል ይቆጠርልናል። ይህንን አድርገን እንድናሳልፈው የቤተክርስቲያናችን መልእክት ይህ እንደሆነ አስረግጠን እንነግራቸዋለን። ምጽዋት መስጠት፣ ለተቸገሩት መርዳት ዋጋ እንዳለው በመጽሐፍ በሰፊው ተጽፏል፣ በሰፊው ተምረናል። ይህንን በዓል ስናሳልፍ እኛ ደርቶን
ካለን በላይ ሌላ እየፈለግን አማርጠን እየበላን አማርጠን እየጠጣን አማርጠን እየለበስን አጊጠን ተውበን ከምንውል ይልቅ ምናማርጥበትን የተሻለ ምንለብሰው ካፍለን ተካፍለን አብረን በልተን እንድንኖር የቤተክርስቲያኒቱ መልእክት ነው። ይህንን ያደረግን እንደሆነ ይህንን የሰራን እንደሆነ ረድኤተ እግዚአብሔር ጸጋ እግዚአብሔር ኃይለ እግዚአብሔር በረከተ እግዚአብሔር የሰማይ መስኮት ተከፍቶ ወደ ምድራችን ወደ ህዝባችን ይመጣ። አብረን ስናለቅስ አብረን ስንቆም አብረን ስንሆን እግዚአብሔር በመካከላችን ይገኛል ይባርከናል። ስጦታችንን ይቀበላል። መስጠታችንን ብቻ አይደለም ማሰብ ያለብን ስንሰጥ እንደምንሰጥ ነው ማወቅ ያለብን። ስንሰጥ የሚሰጠን እግዚአብሔር ቃል ገብቶልናል ስጡ ይሰጣችኋል ነው ያለን። የሚሰጠልን አናውቀው ከተበቀለው በላይ ካሰብነው በላይ ከምንፈልገው በላይ እግዚአብሔር ያደርግልናል። ብዙ የምታስቡት ኖራላችሁ እናንተ ትንሽ ነው የምትሰጡት እኛ ትንሽ ነው የምንሰጠው እግዚአብሔር የሚሰጠን ግን ትልቅ ነው ያው መንግስቱ እስከዛውም ደግሞ የምንፈልገው ይህንን ስጦታ ማንም ሊሰጠን አይችልም። የሰጠን ስጦታ ትልቅ ነው የሚሰጠንም የሚያስብልንም ትልቅ ነው። ይህንን እንድናደርግ እነሆ ሰባ ሰገል የሚያስተምሩን ይህንን ነው። ኢየሱስ ክርስቶስ ተወልዶ ባለበት ቦታ በግብ ተጉዘው ባህር አቋርጠው ይህንን ወርቅ ይዘው ሄዱ ነው የሚለው። ለክብር ባለቤት እሱ በቅጠል ተተክሎ ነው ያገኙት። ወገኖች አስቧቸው የኛ ልጆች በአማረ በተዋበ አልጋ ላይ ፍራሽ ላይ ነው ያሉት። ዛሬ የተዋበ ቤት አይደለም ፍራሽ አይደለም አንሶላ አይደለም ቅጠል ያቁ ሰዎች ናቸው። ዛሬ አማርጠው የሚበሉት አይደለም ለአንድ ጊዜ የሚጎርሱት አጥተው ተርበው እኖ አጥንታቸው ገጦ ያሉ ወገኖች ብዙዎች ናቸው እያለቀሱ ነው ያሉት። እኛ ማረዱ ይቅርብን እኛ መብላቱ ይቅርብን ከምን በላት ከምን ጎርሳት ግን እኛ ከነሱ ጋር ሁነን ይህንን ባህል ማሳለፍ አለብን። ይህን ጊዜ ነው ክርስትናችን የሚገለጠው። ይህን ጊዜ ነው ጽድቃችን እነሆ በእግዚአብሔር ዘንድ የሚታየው። ወይብራ ብርሃንክሙ ቅድመ ሰብእ የተባለው መልካሙ ስራችሁ በሰፊት ይብራ የተባለው እነሆ የሚበራ ብርሃን ከግንባራችን ኑሮ አይደለም መልካሙ ስራችን ለሰዎች ይታይ ዘንድ ነው። የክርስትና መልካሙ ስራ የሚገለጸው ይህን ጊዜ ነው። ቤተ ክርስቲያን የምታስተምረው ትምህርት የሚፈጸመው ይህን ጊዜ ነው። ይህንን አድርገን ይህንን ሰርተን ይህንን ፈጽመን እግዚአብሔርን ደስ እንድናሰኘው ወገኖቻችንን ደስ እንድናሰኛቸው እኛም ከወገኖቻችን ጋር ደስ ብሎ እንድናሳልፍ እግዚአብሔር ይርዳን። አባቶቼ እና እናቶቼ ይህ ቀን ያልፋል ይህ ጊዜ ያልፋል ይህ ሰዓት ያልፋል ደግሞ የተሻለ ዘመን ይመጣል። በሰዓቱ በበረት ቢወለድም ሞቱም አልፎ ስደቱም አልፎ ስቅላቱም አልፎ ከመቃብርም ተነስቶ ዳግም በዙፋኑ ተቀምጧል ኢየሱስ ክርስቶስ። ዛሬ ከቤታቸው የተባረሩት የሚበሉት ያጡት የተሰደዱት የሚለብሱት ያጡት ነገ እነሆ ወደ ቤታቸው ተመልሰው በቀያቸው ሆነው ሌላውን የሚጠይቁበት ዘመን ይመጣል። ዛሬ ግን እኛ ልንጠይቃቸው ይገባል። ዛሬ ግን እኛ ልናደርግላቸው ይገባል። ዛሬ ልንጎመኛቸው ይገባል። ይህንም ስናደርግ ሰው ለሚለው ለገሌ ሳን እንደ ክርስትና ሃይማኖት አስተምሮ ምስራቅ ምዕራብ ሰሜን ደቡብ ሳን ሰዎች ለሆኑት ሁሉ ተጎድተው ላሉት ሁሉ ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። እኛ ማድረግ ያለብን ሰው ሆኖ ተጎድቶ ያለውን ወንድምና እህት ሁሉ መርዳት ነው። እኛ ዘረኝነትን ማንጸባረቅ ዘረኛ ሆነን መቆም አይጠበቅብን። ክርስትናችን አያስተምረን በየትኛውም ወገን የሆኑ ተርበው የሚቀምሱት ያጡትን ሁሉ መርዳት ከኛ ይጠበቃል ማድረግ ከኛ ይጠበቃል። ይሄ አላፊ ዓለም ነው ቀሪ ዓለም ነው። ይህንን ዓለም እንተዋለን የዓለም ተጠቅሎ ያልፋል
የዓለም ሲቀር የማይቀር ከዚህ ዓለም በኋላ ደግሞ የሚኖርበት ታላቁ ከተማ እንደነውስ እግዚአብሔር ያዘጋጀልን ድንበር የሌለው ከመላእክት ጋራ ያለማቋረጥ የምንዘምርበት ሰማያዊት ኢየሩሳሌምን እንድንኖርስ ይህንን ሥራ መስራት ይጠበቅብናል። ይህንን ሥራ የሰራን እንደሆነ ይህንን ሥራ የፈጸምን እንደሆነ እግዚአብሔር ሲመጣ እንዲህ ይለናል፣ እናንተ የአባቴ ወገኖች የአባቴ ወዳጆች ብሩካኑ ላቡዬ እናንተ ዓለም ሳይፈጠር የተዘጋጀውን መንግሥት ትወርሱ ዘንድ በመጀመሪያ ኑ በቀኝ ቁሙ ይለንና አማያቀው ማዋጋ በየማኑ የሚለው ቃል በጎቹን በቀኙ ያቆማቸዋል የሚለው ቃል ይፈጸምልን በቀኙ ያቆመናል። በቀኙ ለዘላለም ያቆመን መድኃኒዓለም ክርስቶስ በቀኙ ያቆመናል። ከዛ በኋላ ደግሞ የተዘጋጀልንን መንግሥት እንወርስ ዘንድ ሂዱ ግቡ ይለናል። አዘጋጅቶልናል። ሲያርግ እኮ ለሐዋርያት ሰጡት የሕይወት ተስፋ አለ። እመኑ ባቡዬ ወመኑ ቤ ወመጽካይ በወነስ አክሙ በእኔ እመኑ በአባቴ እመኑ እንደገና እመጣለሁ እስመ ውስተ አቡየ ዘበሰማያት ብዙ ማይደር ወምራቅቦቱ በአባቴ ቤት የሄድኩበት ትልቁ ዓላማ ላዘጋጅላችሁ ነው ማደሪያ እሱን አዘጋጅቼ እመጣለሁ እንደገና እወስዳችኋለሁ ይዣችሁ እሄዳለሁ ብሎላል። ይሄ አልፋ የማያልፍ ሥራ ከሰራን ዳግም በፊቱን ቆማለን በቀኙን ቆማለን የማታልፈው መንግሥት እንወርሳለን። ይሄንን ሥራ እንድንፈጽም ልደትን እንዲህ አድርገን እንድናከብር ከሰባ ሰገሌን እንተመራራንና ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። እነሆ ሥራ ሰርተን እንድንባረክ ሥራ ሰርተን እግዚአብሔርን ደስ እንድናሰኘው እግዚአብሔር ይፍቀድልን። ስለነበረን ቆይታ ሁሉ በድጋሚ እግዚአብሔር ይከብርና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ እግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግን አሁንም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን ላይክ፣ ሼር፣ ኮሜንት እንዲሁም ሰብስክራይብ በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆያል።